ምዕራፍ 15 የሰው ልጅ ነጻ ፈቃድ መግቢያ። የሰው ልጅ ነጻ ፈቃድ ማለት ምን ማለት ነው? ነጻ ፈቃድ ወይም የፍላጎት ነጻነት ማለት አንድን ነገር ለመውሰድ ወይም ለመተው፣ ለማድረግ ወይም ላለማድረግ የግል ምርጫ ማለት ነው። እግዚአብሔር በመጀመሪያ ሰውን በፈጠረው ጊዜ ሙሉ የፈቃድና የፍላጎት ነጻነትን ሰጠው እንጂ ካላንቀሳቀሱት እንደማይንቀሳቀስ የፋብሪካ መሳሪያ አላደረገውም። ነጻነትንም ከመስጠት ጋር የትኛው ድርጊት ጠቃሚና የትኛው ድርጊት ጎጂ መሆኑን አስተማረው። ትምህርት ቤቱም የኤደን ገነት ነበር። የመጀመሪያውን ትምህርት ሲሰጠው እንዲህ ብሎት ነበር፣ ከገነት ዛፎች ሁሉ ፍሬ ብትበላ ምንም ችግር አይደርስብህም፣ ነገር ግን ክፉንና ደግን ከምታስታውቀዋ ዛፍ ብትበላ ሞትን ትሞታለህ። አዳምም በተሰጠው የፈቃድ የፍላጎትና የምርጫ ነጻነት መሰረት ያን ፍሬ ሳይበላ ከመኖር ይልቅ በልቶ መሞትን ስለመረጠ በማይለወጠው የእግዚአብሔር ቃል መሰረት የሞቱ ፍርድ በሥራ ላይ እንዲውል ተደረገ። ስለዚህም ሐዋርያው ቅዱስ ጳውሎስ በአንዱ በአዳም ኃጢአት ምክንያት የቅጣት ፍርድ በሰው ሁሉ ላይ እንደመጣ ያንዱ የክርስቶስ የጽድቅ ሥራ ለሰዎች ሁሉ ሕይወትን ይሰጣል ብሎ ገልጧል። ሮሜ ምዕራፍ 5 ቁጥር 12 እና 18 ምስጋና፣ ግዴታ፣ የሥራ ዋጋ ወይም ሽልማት ወይም ቅጣትና ወቀሳ ከነጻ ፈቃድ ወይም ከነጻ ድርጊት ጋር የተያያዙ ናቸው። የሰው ልጅ ነጻ ፈቃድና ነጻ ፍላጎት ባይኖረው ኑሮ ደንቦችንና ሕግጋት መኖር ባላስፈለጋቸውም ነበር። አንድ ሰው ከሌሎች ሰዎች ምክር የሚጠይቀው የተሻለ መስሎ የሚታየውን ሐሳብ ለመቀበልና ያልመሰለውን ደግሞ ለመተው የመምረጥ ነጻነት ስላለው ነው። የተከራካሪዎች ተቃውሞና ለክርክሩ የተሰጠ መልስ፣ ፈጣሪ አምላክ ያለ ሌላ የፍርድ መመዘኛ አስቀድሞ በመምረጥ ሊያጸድቅ የሚፈልገውን ሰው እንደሚያጸድቀውና ሊኮንነው የሚፈልገውን ሰው ደግሞ እንደሚኮንነው በማመን ከሚቀርቡት የመከራከሪያ ነጥቦች መካከል ቀጥለው የተዘረዘሩት ይገኙባቸዋል። እኔ የፈርዖንን ልብ አጸናለሁ፣ ዘጸአት ምዕራፍ 7 ቁጥር 3 ይቅር የምለውን ይቅር እላለሁ፣ የምምረውንም እምረዋለሁ። ዘጸአት ምዕራፍ 33 ቁጥር 19 ኃጢአተኞች ከማኅፀን ጀምረው ተለዩ፣ ከሆድም ጀምረው ሳቱ፣ ሐሰትንም ተናገሩ። መዝሙር 58 ቁጥር 3 የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ በሆድ ሳልሰርህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። ኤርምያስ ምዕራፍ 1 ቁጥር 4 እስከ ቁጥር 5 አንተ ሰው ከእግዚአብሔር ጋር ለመከራከር ምን መብት አለህ? ሸክላ ሰሪውን ለምን እንዲህ አድርገህ ሠራኸኝ ሊለው ይችላልን? ከአንድ ዐይነት የሸክላ ጭቃ አንዱን ዕቃ ለክብር ሌላውን ዕቃ ደግሞ ለውርደት ለመሥራት መብት የለውምን? ሮሜ ምዕራፍ 9 ቁጥር 20 እስከ ቁጥር 21 ቅዱሳንና ነቀፋ የሌለብን ሆነን በፊቱ እንድንገኝና ልጆቹ እንድንሆን ዓለም ሳይፈጠር በክርስቶስ መረጠን። ኤፌሶን ምዕራፍ 1 ቁጥር 4 የቅዱሳት መጻሕፍትን ልዩ ልዩ ክፍሎች ትክ ብለን ብናስተውል ስለ አንዳንድ ሰዎች የወደፊት ሁናቴ በቅድሚያ የሚነገርበት ምክንያት እነዚያ የተነገረላቸው ወይም የተነገረባቸው ሰዎች የእግዚአብሔርን ፈቃድ በመፈጸም ረገድ ወደፊት ምን ዐይነት ሰዎች እንደሚሆኑ አስቀድሞ በእግዚአብሔር ዘንድ ስለሚታወቅ ነው እንጂ ያለ ምክንያት አይደለም። ለምሳሌ ኤርምያስን በሆድ ሳልሰራህ አውቄሃለሁ ብሎታል። ሐዋርያው ቅዱስ ጳውሎስ ወደ ሮም ሰዎች በላከው መልእክቱ ምዕራፍ 8 ቁጥር 30 ላይ አስቀድሞ ያወቃቸውን ጠራቸው ብሏል። ሐዋርያው ቅዱስ ጳውሎስ የሰውን ልጅ በሸክላ ሥራና እግዚአብሔርን ደግሞ በሸክላ ሰሪነት መስሎ የተናገረው የእግዚአብሔርን ሁሉን ቻይነትና የሰውን ልጅ ውስንነት ሲያነጻጽር ነው እንጂ እግዚአብሔር የሰውን ልጅ ያለ ምንም የፍርድ መመዘኛ የሚያጸድቀው ወይም የሚኮንነው ሆኖ አይደለም። የእግዚአብሔር ፈቃድ ሁሉም እንዲድን ነው። ምንጊዜም ቢሆን እግዚአብሔር ሰው ሁሉ ይድን ዘንድ እንጂ ይኮነን ዘንድ ፍላጎቱ አይደለም። ይህም ባለመሆኑ እግዚአብሔር አዳምን ያን ፍሬ በልቶ እንዳይሞት
አስጠነቀቀው። እንዲሁም ቃየል በወንድሙ በአቤል ላይ ቅናት አድሮበት ፊቱ በተኰሳተረ ጊዜ እግዚአብሔር እንዲህ ብሎታል፣ የተቈጣውና ፊትህም በቁጣ የተኰሳተረው ለምንድን ነው? መልካም ነገር አድርገህ ቢሆን ኖሮ ፊትህ በፈገግታ ባበራ ነበር። አሁን ግን ያደረግኸው ክፉ ነገር በመሆኑ ኀጢአት በበርህ ላይ አድብቶአል፣ በቁጥጥሩ ስር ሊያደርግህም ይፈልጋል። ሆኖም አንተ ልታሸንፈው ይገባል። እግዚአብሔርም በዚህ ዐይነት ቢያስጠነቅቀውም እርሱም እንደ አዳምና እንደ ሔዋን አለመታዘዝ ስለ መረጠ ወንድሙን አቤልን በመግደል ነፍሰ ገዳይ ሆነ። እግዚአብሔር ያን ማስጠንቀቂያ የሰጠው ሁሉም ሰው እንዲድን እንጂ ማንም እንዲጠፋ ስለማይፈቅድ ነው። ሰው ሁሉ እንዲድን እንጂ ማንም ሰው እንዲጠፋ የእግዚአብሔር ፈቃድ አለመሆኑን ከሚገልጹት የመጽሐፍ ቅዱስ ጥቅሶች መካከል የሚከተሉት ይገኙባቸዋል። ኀጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ በኀጢአቱ ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። ሕዝቅኤል ምዕራፍ 33 ቁጥር 11 የእግዚአብሔር ፈቃድ ሰዎች ሁሉ እንዲድኑና እውነትን እንዲያውቁ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4 አንዳንድ ሰዎች እንደሚመስላቸው ጌታ የተናገረውን ቃል ለመፈጸም አይዘገይም፣ ግን ሰው ሁሉ ለንስሐ እንዲበቃ እንጂ ማንም እንዳይጠፋ ፈልጎ ስለ እናንተ ይታገሳል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 በእነዚህም ማስረጃዎች መሠረት እግዚአብሔር ሁሉም ሰው እንዲድን እንጂ ማንም እንዲጠፋ የማይፈቅድ መሆኑን እንረዳለን። ይሁን እንጂ የጥፋትን መንገድ የሚመርጠውን ሰው አስቀድሞ በሰጠው የፈቃድና የፍላጎት ነጻነት መሠረት ይተወዋል እንጂ የማይፈልገውን ድርጊት እንዲያደርግ ወይም ሊያደርግ የሚፈልገውን ድርጊት እንዳያደርግ አያስገድደውም። ሆኖም የድርጊቱ ወይም ያለማድረጉ ውጤት ምን እንደሚሆን እንዲያውቅ በተለያየ መንገድ ይገልጥለታል። ለሁሉም እንደየሥራው እግዚአብሔር ሰውን በሥራው እንጂ ያለ ሥራው የማይመርጠውና የማያጸድቀው ወይም የማይኮንነው መሆኑን በግልጽ ለመረዳት የሚከተሉትን ማስረጃዎች እንመልከት። ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ከሚኖሩት አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ አምላክህ እግዚአብሔር መረጠህ። እግዚአብሔር የወደዳችሁ ከአሕዛብ ሁሉ በቁጥር ስለ በዛችሁ አይደለም፣ እናንተ ከአሕዛብ ሁሉ በቁጥር ጥቂቶች ነበራችሁና። ነገር ግን እግዚአብሔር ስለ ወደዳችሁ ለአባቶቻችሁ የማለላችሁን መሐላ ስለ ጠበቀ ስለዚህ እግዚአብሔር በጽኑ እጅ አወጣችሁ፣ ከባርነትም ቤት ከፈርዖን እጅ አዳናችሁ። ዘዳግም ምዕራፍ 7 ቁጥር 6 እስከ ቁጥር 8 በኦሪት ዘጸአት ከምዕራፍ 7 እስከ 14 ድረስ በሚነበበው ቃለ እግዚአብሔር የእስራኤል ሕዝብ እንዴት ሆኖ ከፈርዖን ጭቆና ነፃ እንዲወጣ የተደረገ መሆኑን እናነባለን። ከዚያም በኋላ እስራኤላውያን ወደ ተስፋ ምድር ከመድረሳቸው በፊት በተዋጓቸው ጦርነቶች በእግዚአብሔር እርዳታ ከእነርሱ በሕዝብ ብዛት በልጠው የሚገኙትን አገሮች ያሸነፉ ሲሆን፣ በአንጻሩም ደግሞ የእግዚአብሔርን ትእዛዝ በሚያፈርሱበት ጊዜ ሁሉ በጠላቶቻቸው እጅ ይሸነፉ እንደነበር ተገልጧል። አምላክህ እግዚአብሔር ከፊትህ ካወጣቸው በኋላ ስለ ጽድቄ እወርሳት ዘንድ ወደዚች ምድር እግዚአብሔር አገባኝ ስትል በልብህ አትናገር። እነዚህን አሕዛብ ስለ ኀጢአታቸው እግዚአብሔር ከፊትህ ያወጣቸዋል። ምድራቸውን ትወርሳት ዘንድ የምትገባው ስለ ጽድቅህና ስለ ልብህ ቅንነት አይደለም። ነገር ግን አምላክህ እግዚአብሔር ከፊትህ በሚያጠፋቸው በእነዚያ አሕዛብ ኀጢአት ምክንያት ለአባቶች ለአብርሃምና ለይስሐቅ ለያዕቆብም የማለላቸውን ቃል ይፈጽም ዘንድ ነው። ዘዳግም ምዕራፍ 9 ቁጥር 4 እስከ ቁጥር 5 ነገር ግን ዛሬ እንደሆነ ለአባቶች የማለውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እሱ ጉልበት ሰጥቶሃልና አምላክህን እግዚአብሔርን አስብ። አምላክህን እግዚአብሔርን ብትረሳ ሌሎችንም አማልክት ብትከተል ብታመልካቸውም ብትሰግድላቸውም ፈጽሞ እንደምትጠፋ እኔ ዛሬውኑ እመሰክርባችኋለሁ። የአምላካችሁን የእግዚአብሔርን ቃል ስላልሰማችሁ እግዚአብሔር ከፊታችሁ እንደሚያጠፋቸው እንደ አሕዛብ እንዲሁ እናንተም ትጠፋላችሁ። ዘዳግም
ምዕራፍ 8 ቁጥር 18 እስከ ቁጥር 20 የእስራኤል ሕዝብ የእግዚአብሔርን ትእዛዝ ጠብቆ በኖረ ጊዜ ሁሉ በሰላም ኖሯል። ጠላቶቹም ሊቋቋሙት አልቻሉም። ነገር ግን ከእግዚአብሔር ትእዛዝ ባፈነገጠ ጊዜ ሁሉና በነቢያት አማካኝነት የሚቀርብለትን የእግዚአብሔርን ማስጠንቀቂያ ባለመቀበል በኃጢአቱ ጸንቶ በቆየ ጊዜ ሁሉ በጠላቶቹ እጅ ተሸነፈ፣ ተማረከ፣ ተዋረደ። በእግዚአብሔር ዘንድ ተወዳጅ የነበረው ሙሴን የመሰለ ታላቅ ነቢይ በመሪባ ውሃ ጉዳይ እግዚአብሔር ቀጣው እንጂ በእግዚአብሔር ዘንድ የተወደደና የተመረጠ ስለነበረ አልማረውም። በምሳሌነት የሚጠቀሰውና በእግዚአብሔር ዘንድ ተወዳጅ የነበረው ዳዊትን የመሰለ ታላቅ ንጉሥና ነቢይ በኦርዮ ላይ ባደረሰው ግፍ ምክንያት እግዚአብሔር የልጅ ጠላት አስነስቶ በማዋረድ ቀጣው እንጂ አንድ ጊዜ ተመርጧል በማለት አልማረውም። ጌታችን መርጧቸው ከነበሩት 12 ሐዋርያት መካከል የአስቆሮቱ ይሁዳ በኃጢአቱ ተለየ እንጂ አንድ ጊዜ ተመርጧልና ምርጥ እንደሆነ ይቀራል አልተባለም። በሌላ በኩል ደግሞ ሐዋርያው ቅዱስ ጳውሎስ ክርስቲያንነትን ለማጥፋት ብዙ ጥረት ካደረገ በኋላ እንደገና በተቃራኒው የክርስትናን ሃይማኖት ለማስፋፋት ወስኖ ከአሳዳጅነት በተመለሰ ጊዜ ያለፈው በደሉ ይቅር ተብሎ አንድ ታላቅ የቤተ ክርስቲያን መሪ ለመሆን በቅቷል። ብዙዎች ሰዎች ወደ እግዚአብሔር ሳይመለሱ ከነ ኃጢአታቸው የሚሞቱ ሲሆን፣ ሐዋርያው ቅዱስ ጳውሎስ ግን ከነ ኃጢአቱ እንዲሞት የእግዚአብሔር ፈቃድ ስላልነበረ አምላክ ራሱ በጉዳዩ በቀጥታ በመግባት ከቤተ ክርስቲያን አሳዳጅነት ወደ ሐዋርያነት እንዲመለስ ማድረጉ አስቀድሞ የመረጠው መሆኑን ስለሚያሳይ ይህ ሁናቴ የእግዚአብሔር ምርጫ በእሱ ፈቃድ ነው እንጂ በተመራጩ ተገቢ መሆን አይደለም ብሎ የጥርጣሬ ሐሳብ የሚሰነዝር ይኖር ይሆናል። እግዚአብሔር ግን በተለይ ቅዱስ ጳውሎስን ብቻ ሳይሆን ማንም እንዲጠፋ አይፈቅድም። ማንኛውም ሰው እንዲጠፋ የማይፈቅድ በመሆኑ የመዳኛውን መንገድ ያዘጋጅለታል። ከዘመነ ኦሪት የጀመርን እንደሆነ እግዚአብሔር አዳምንና ሔዋንን በገነት መካከል ያለችውን የዛፍ ፍሬ የበሉ እንደሆነ ስለሚሞቱ እንዳይበሉ አስጠንቅቋቸው ነበር። ማስጠንቀቂያውን ችላ ብለው የተከለከለውን ፍሬ በመብላታቸው የሞትን ፍርድ በራሳቸውና በሰው ዘር ሁሉ ላይ አመጡ። ሮሜ ምዕራፍ 5 ቁጥር 12 እና ቁጥር 18። ቅዱስ ጳውሎስ ግን የእግዚአብሔርን ማስጠንቀቂያ ተቀብሎ መመለሱ ክርስትናን ያሳድድ የነበረው በቅን ልቡና እግዚአብሔርን ያገለገለ መስሎት ስለነበረ ነው። የእግዚአብሔር ውሳኔ አለመለወጥና ነጻ ፈቃድ። እግዚአብሔር በደግነቱ ላይ ወይም ከደግነቱ፣ በመሐሪነቱ ላይ ወይም ከመሐሪነቱ፣ በፍርዱ ላይ ወይም ከፍርዱ፣ በቅድስናው ላይ ወይም ከቅድስናው፣ በአዋቂነቱ ላይ ወይም ከአዋቂነቱ፣ በጥበበኛነቱ ላይ ወይም ከጥበበኛነቱ፣ በኃያልነቱ ላይ ወይም ከኃያልነቱ ምንም የሚጨምረው ወይም የሚቀንሰው ነገር ስለሌለ አይለወጥም። ፍርዶቹና ድርጊቶቹ በፍጹም የማይሳሳቱ ስለሆነ ተመልሶ የሚያርማቸው አይደሉም። ፍርዶቹም ከዘመናትና ከሁኔታዎቹ ጋር የሚለወጡ አይደሉም። በዓለም ላይ ምን እንደሚደረግና ወደፊትም ሊደረግ ያለው ነገር በዘላለማዊው ዕውቀት የሚያውቀው ስለሆነ ሐሳቡን መለወጥ፣ ውሳኔውን ማስተካከል እና መለኮታዊ ፍርዱን ማሻሻል የሚያስፈልገው አይደለም። እግዚአብሔር የማይለወጥ መሆኑን ከሚገልጡት ማስረጃዎች መካከል የሚከተሉት ይገኙባቸዋል። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? ኦሪት ዘኍልቍ ምዕራፍ 23 ቁጥር 19። የእስራኤል ኃይል እንደ ሰው የሚጸጸት አይደለም፣ አይዋሽም፣ አይጸጸትም። አንደኛ ሳሙኤል ምዕራፍ 15 ቁጥር 29። እኔ እግዚአብሔር አልለወጥም። ሚልክያስ ምዕራፍ 2 ቁጥር 6። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። የማቴዎስ ወንጌል ምዕራፍ 24 ቁጥር 31። እግዚአብሔር ከመረጠና ጸጋውን ከሰጠ በኋላ ባደረገው ነገር አይጸጸትም። ሮሜ ምዕራፍ 11 ቁጥር 29። መልካም ስጦታና ፍጹም በረከት ሁሉ የሚመጣው እንደ ጥላ መዘዋወር ወይም መለዋወጥ ከሌለበት
ከእግዚአብሔር ነው። ያዕቆብ መልእክት ምዕራፍ 1 ቁጥር 17 ሰው ምን ቢያደርግ እንደሚጸድቅና ምን ቢያደርግ እንደሚኮነን እግዚአብሔር አስቀድሞ አስጠንቅቆታል። የሚያስኮነንን ተግባር ቢፈጽም እንደሚኮነን የማይለወጠው የእግዚአብሔር ቃል ያረጋግጣል። ይህ ማስጠንቀቂያ ቢሰጠንም የሚያስፈርድብንን ሥራ የምንፈጽመው ሰዎች ጥቂቶች አይደለንም። ታዲያ የእግዚአብሔር ቃል የማይለወጥ ከሆነ እንዴት እንደዚህ ያሉት ኃጢአተኞች በንስሐ እና በጸሎት የእግዚአብሔርን ውሳኔ ሊያስለውጡ ይችላሉ ተብሎ ይጠየቅ ይሆናል። የእግዚአብሔር ውሳኔ ተለውጦ አያውቅም። እስከ ዛሬ ያስለወጠውና ወደፊትም ሊያስለውጠው የሚችል ማንም የለም። አንድ ሰው ኃጢአት ከሠራ በኋላ በንስሐና በጸሎት የእግዚአብሔርን ይቅርታ በመለመኑ ኃጢአት የተሰረየለት እንደሆነ የእግዚአብሔር ውሳኔ ተለወጠ ማለት አይደለም። በእግዚአብሔር ፈቃድ የጸኑ ወይም ከኃጢአታቸው በንስሐ የተመለሱ ሰዎች እንደሚድኑና ያለ ንስሐ በኃጢአታቸው የሚቀጥሉ ሰዎች ደግሞ እንደሚቀጡ የማይለወጠው የእግዚአብሔር ውሳኔ ነው። ይህ የእግዚአብሔር ውሳኔ ሲሆን ኃጢአተኛው በንስሐና በጸሎት ወደ እግዚአብሔር ቢመለስ ለውጥ የመጣው በእርሱ በኩል ነው እንጂ በእግዚአብሔር በኩል አይደለም። ንስሐ የሚገባ ሰው ይቅርታ እንደሚደረግለት በእግዚአብሔር ዘንድ የተላለፈው ውሳኔ ቀደም ብሎ ነው እንጂ እያንዳንዱ ሰው ንስሐ ከገባ በኋላ የሚተላለፍ ውሳኔ አይደለም። በዚህም መሠረት የእግዚአብሔር ውሳኔ የማይለወጥ መሆኑን እንገነዘባለን። ኤርምያስ ምዕራፍ 18 ቁጥር 8 ምዕራፍ 26 ቁጥር 3 ትንቢተ ዘካርያስ ምዕራፍ 1 ቁጥር 3 ትንቢተ ሚልክያስ ምዕራፍ 3 ቁጥር 7 የሉቃስ ወንጌል ምዕራፍ 13 ቁጥር 3 ስለዚህም የሰው ልጅ ነጻ ፈቃድ ከማይለወጠው ከእግዚአብሔር ጸሎት ተቀባይነት ጋር ምንም የሚቃረነው ነገር የለም። ጊዜ የማይወስነው የእግዚአብሔር ዕውቀትና የሰዎች ነጻ ፈቃድ እግዚአብሔር በሁሉም ቦታ የሚገኝ እንደመሆኑ በሰማይና በምድር ሙሉ ነው። በመለኮቱም ውሱንነትና መለወጥ የለበትም። አዋቂነቱም ፍጹም ነው እንጂ ውሱን አይደለም። የእግዚአብሔር አዋቂነት መለኮታዊ ጠባዩ ነው እንጂ በትምህርት የተገኘ አይደለም። እንዲሁም የእግዚአብሔር አዋቂነት ጊዜና ቦታ አይወስነውም። ያለፈው አይረሳውም። አሁን ያለው ሁናቴ በሙሉ ይታወቀዋል እንጂ ቦታ አይወስነውም። ወደፊትም የሚሆነው ማንኛውም ሁናቴ በአሁኑ ጊዜ እንዳለ ሆኖ በእግዚአብሔር ዘንድ በግልጥ ይታወቃል። ታዲያ እግዚአብሔር ወደፊት ሊደርሱ የሚችሉትን ነገሮች የሚያውቅ ሆኖ ለምን እንዲደርሱ ይፈቅዳል? ለምንስ እንዳይደርሱ አያደርግም? ተብሎ ይጠየቅ ይሆናል። ቀደም ተብሎ እንደተገለጠው እግዚአብሔር ሲፈጥረው ጀምሮ ለሰው ልጅ የፈቃድና የፍላጎት ነጻነትን ሰጥቶታል። በዚህም ምክንያት ለእያንዳንዱ እንደየተግባሩ ጽድቅን ወይም ኩነኔን ከማዘጋጀቱ በቀር ሰው ያልፈለገውን እንዲያደርግ ወይም የፈለገውን እንዳያደርግ አያስገድደውም። ስለዚህ የእግዚአብሔር የቅድሚያ ዕውቀት የሰውን ነጻ ፈቃድ ያለመገደብ መለኮታዊ ጠባዩን አይለውጥም። ይህንንም በሚከተለው ጥቅስ እንመልከት። ሕዝቤ ግን ቃሌን አልሰሙኝም፣ እስራኤልም አላዳመጠኝም። እንደ ልባቸው ሥራ ተውኋቸው፣ በልባቸውም ሐሳብ ሄዱ። መዝሙር 81 ቁጥር 11 እስከ ቁጥር 12 የቅዱሳት መጻሕፍት ማስረጃዎች። ስለ ሰው ልጆች ነጻ ፈቃድ ብዙ የቅዱሳት መጻሕፍት ማስረጃዎች ያሉ ሲሆን ከእነርሱም መካከል የሚከተሉት ይገኙባቸዋል። ለማይወደው ነገር መቼም ምክንያት ስለማይሆን በኃጢአት ለመውደቄ ምክንያት የሆነኝ እግዚአብሔር ነው አትበል። ኃጢአተኛውን ስለማይፈልገው እንድሳሳት ያደረገኝ እርሱ ነው አትበል። እግዚአብሔር ኃጢአትን ሁሉ ይጠላል፣ እግዚአብሔርንም የሚፈሩ ኃጢአትን አይወዱም። እግዚአብሔር በመጀመሪያ ሰውን ፈጥሮ የፈለገውን እንዲወስን ነጻነትን ሰጠው። አንተም ከፈለግህ ትእዛዛትን ልትጠብቅ ትችላለህ። ለትእዛዛቱ ታማኝ የመሆን ችሎታም አለህ። እግዚአብሔር እሳትንና ውሃን በፊት አኑሮልሃል። አንተ ወደ መረጥኸው እጅህን ክተት። ሰው በፊቱ ሕይወትና ሞት አሉለት፣ ለእርሱም የመረጠው ይሰጠዋል። ሲራክ ምዕራፍ 15 ቁጥር 11 እስከ ቁጥር 17 ሕይወትንና ሞትን በረከትንና መርገምን በፊታችሁ እንዳስቀመጥሁ እኔ ዛሬ ሰማይንና ምድርን በአንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። ዘዳግም ምዕራፍ 30 ቁጥር 19
እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በመድራቸው ያላችሁባቸውን ያሞራውያን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። ኢያሱ ምዕራፍ 4 ቁጥር 15 ማንም ሰው ሲፈተን እግዚአብሔር ፈተነኝ አይበል። እግዚአብሔር በክፉ አይፈተንም። እርሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ ሰው በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአትም ካደገች በኋላ ሞትን ትወልዳለች። የሐዋርያው ያዕቆብ መልእክት ምዕራፍ 1 ቁጥር 13 እስከ 15 በእነዚህም ከላይ በቀረቡት ልዩ ልዩ ማስረጃዎች መሰረት እግዚአብሔር አምላክ የሰጠንን የፍላጎት ነጻነት ለመዳኛችን ተግባር አውለነው ከጥፋት እንድንድን እንጂ ሌላ ምክንያት ማቅረብ አይኖርብንም። ደካማው ሰውነታችን የሚያሸንፈን ሆኖ በመናገኘው ጊዜ የእግዚአብሔርን እርዳታ መለመን ተገቢ ነው።